የሚሊየነር አካዳሚ በነቢይ ደረሰላቆ የተዘጋጀ ልዩ ፕሮግራም የፊታችን የካቲት 16 ከማለዳው 1 ሰዓት ጀምሮ እለተ ቅዳሜ የካቲት 16 ለነጋዴዎች ብቻ የምጸልይበት ትልቅ የቢዝነስ አኖይንቲንግ የምንቀበልበት ትልቅ ፕሮግራም ተዘጋጅቷል። ለነጋዴዎች ለከሰራችሁ ባዶአችሁ ለቀራችሁ የወደቀውን እንደሚያነሳ ጭንገፋን እንደሚሰብር እግዚአብሔር ተናግሮኛል። ለቢዝነስ ማኖች ይህን ፕሮግራም የምትፈልጉ ሰዎች ሬጂስተር ወይም ምዝገባ እንድታደርጉ በማንኛውም ንግድ ዓለም ውስጥ ላላችሁ የእግዚአብሔርን ቅባት ኢምፓርት የምታደርጉበት ቀን በመላው ኢትዮጵያ ለምትኖሩ ወይም ከሀገር ውጭ ላላችሁ ይህንን ለሁላችሁም ነገር ፈልጋለሁ። የሚሊየነር አካዳሚ ይደውሉ ይመዝገቡ። ቅዳሜ የካቲት 16 በስራት ውስጥ ነበርኩ። እግዚአብሔር ሰው ጸለየልኝ ነጻውጣው ፍሪ በኢየሱስ ክርስቶስ ልክ ከዚህ እንደወጣሁኝ አሁን ተርፏ ተትረፍርፋ የሱቅ ባለቤት ሆና በበረከት ከጸሎት በኋላ ሄው የኖረች እግዚአብሔር ልታመሰግን በፊታችሁ መጣለች። አሁን ይሄ በአካል እንዲህ አይደለም፣ በአካል እንደናንተ እንደዚህ ነው። መንፈሳዊ ዓለም ላይ ያለው ፖዚሽኑ ደግሞ እንደዚህ ነው። የናንተ ስኬት የናንተ ከፍታ የናንተ ማንነት የሚለካው መንፈሳዊ ዓለም ላይ ባላችሁ ማንነት ነው። አሁን ልክ ሲፈታ እንደዚህ ከነበረው ማንነት እንደዚህ ይመጣል። እንደዚህ መጣ ማለት በቃ ስኬት ይጀምራል ማለት። አሜን። በጌታ በኢየሱስ ክርስቶስም አሁን ንጻ እንዲወጣ አዝሻለሁ። ፍሪ ልቀቀው፣ እጁን ልቀቀው፣ ሰውነቱን ትታዩት። ምሮ ስራ ብየዳ ነው ስራ ብየዳ። እንዴት ነው ግን ገንዘብ ታገኛለህ? ይበረክትልሃል ወይስ አገኛለሁ? ምንም አይበረክትልህ። ታገኛለህ፣ ዜሮ ነው። ሰላም ሰላም። ኢየሱስ ክርስቶስ የተባረከ ይሁን። በመላው ኢትዮጵያ ያላችሁ ነጋዴዎች ወይም ፕራይቬት ቢዝነስ የምታንቀሳቀሱ ወይም ቢዝነስ ጀምራችሁ የነበራችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላክ ስሙ ይባረክ። የፊታችን የካቲት 16 ከማለዳው 1 ሰዓት ጀምሮ ለነጋዴዎች ብቻ የምጸልይበት ትልቅ የቢዝነስ አኖይንቲንግ የምንቀበልበት ትልቅ ፕሮግራም ተዘጋጅቷል። ብዙ ሰዎች እንደሚያስቡት ስራ ወይም ንግድ ጥረት ብቻ ይመስላችኋል ወይም ደግሞ በጥረት የሚመጣ ይመስላችኋል። ይህ ብቻ በቂ አይደለም። እግዚአብሔር አምላክ ንግድ ወይም ስኬት ዊዝደም ወይም በሰማይ ያለች ጥበብና የእግዚአብሔር ቅባት ያለባት ወይም በመነካካት የሚመጣ ፍሬያማነት እንደሆነ በብዙ ቦታ ይናገራል። እግዚአብሔር ይባረክ። ያዕቆብ 20 ዓመት ከለፋ በኋላ አንድም ነገር ሳያገኝ በአንድ ጀምበር ከባዶነት ወደ ሚሊየነርነት መጣ። ለምን? እግዚአብሔር አምላክ ያንን የቅባት ኃይል ስላገናኘው። ይህንን ለሁላችሁም ነገር ፈልጋለሁ። እግዚአብሔር አምላክ ስሙ ይባረክ። ብዙ የነበራችሁ ነገር ግን አሁን ዜሮ የገባችሁ ባዶአችሁን የቀራችሁ አንዳንዶቻችሁ ሱቃችሁን አንዳንዶቻችሁ የንግድ ቦታችሁን የዘጋችሁ ቢዝነስ ያቆማችሁ ሞክራችሁ ብዙ ፌል ያረጋችሁ እግዚአብሔር እንደዚህ ያለኝ ተመጣጣላችሁ አይምፓርት የእግዚአብሔርን መለኮታዊ ኃይልና ጸጋ የዛን ቀን ቢዝነስ ለሚሰሩ ሰዎች ብቻ እግዚአብሔር አምላክ እንደሚለቅ በዚህ ቅባት እንደሚባርክ የወደቀውን እንደሚያነሳ ጭንገፋን እንደሚሰብር እግዚአብሔር ተናግሮኛል። ስለዚህ የካቲት 16 ቅዳሜ ከማለዳው 1 ሰዓት ጀምሮ እዚህ ለነጋዴዎች በጠቅላላ በተለይ ለከሰራችሁ ባዶአችሁን ለቀራችሁ ብዙ ጩኸትና ለቅሶ ላላችሁ ነገር ግን አሁንም ቁጭት ላለባችሁ ሰዎች እግዚአብሔር አምላክ ከዜሮ እንደገና ወደ ሚሊየነርነት የሚመልስ የእግዚአብሔርን ቅባት ኢምፓርት የምታረጉበት ቀን። ስለዚህ ነጋዴዎች በመላ ኢትዮጵያ ያላችሁ በብሾፍቱ ወይም በደብረ ዘይት ከተማ ቅዳሜ ከአንድ ሰዓት ጀምሮ ተመጣጣላችሁ። እግዚአብሔር አምላክ በዚህ ድንቅ ያረጋል። ይህን ፕሮግራም የምትፈልጉ ሰዎች አስቀድማችሁ በርካታ ሰዎች ስለሚመጡ ሬጂስተር ወይም ምዝገባ እንድታደርጉ በስክሪኑ ላይ የምታዩት ቁጥር ላይ ደውላችሁ የሚሊየነር አካዳሚ መመዝገብ ፈልጋለሁ፣ በንግድ ስራ ውስጥ ነው ያለሁት፣ ስለዚህ የሚያስፈልገውን ነገር ለመጠየቅ ነው ብላችሁ በዚህ ስልክ ብትደውሉ መረጃዎችን ይነግሯችኋል። ቦታዎችን ይያዛል ወይም ደግሞ ቦታዎችን ታስይዛላችሁ። በዛን ቀን እግዚአብሔር አምላክ አንድ ትልቅ ነገር በላያችሁ ላይ ያደርጋል። እግዚአብሔር ይባረክ። ብዙ የእግዚአብሔርን ዊዝደምና አኖይንቲንግ ወይም ጥበብና ቅባት ተገናኝታችሁ ትይዛላችሁ። ለእያንዳንዱ ሰው በአኖይንቲንግ ኦይል የምጸልይበት ጊዜ ነው።
እግዚአብሔር አምላክ ድንቅ ነገር ያረጋል። ተመዝገቡ ሚሊየነር አካዳሚ ላይ እግዚአብሔር ድንቅ ነገር ያረጋል። ጌታ ኢየሱስ ይባርካችሁ። በዛ ቀን እንገናኛለን። ቅዳሜ የካቲት 16 ከማለዳው 1 ሰዓት ጀምሮ። ጌታ ኢየሱስ ይባርካችሁ። ተባረኩ። መልካም ቆይታ። ይህ ቀን ፈጽሙ እንዳያመልጣችሁ። ቅዳሜ የካቲት 16 አሁኑኑ በስክሪን ላይ በመተመለከቱ ስልክ ቁጥሮች ደውላችሁ መመዝገብ ትችላላችሁ። አድራሻ ቢሾፍቱ ቀበሌ 02 ቃጂማር ለያጠገብ Anointing TV.